ከኛ በላይ ፌመስ የእናቱ አንስ ነው። ከኛ በላይ ፌመስ ዝም ብል አታብራር። እሺ እንደ ወንድ ልጅ በዚህ ሰዓት ከ6 ኪሎ ሚልክ ነኝ እያልኩ ውጭ ባራ ፋን ስለሆንክ ነው እንጂ ትመጣ ነበር። ውጭ ባራ ፋን ስለሆንክ አልጋ ስለምትወድ 2 ሰዓት ላይ ገብተህ ስለምተኛ ነው እንጂ ትመጣ ነበር። በዚህ ሰዓት ጆዬ ጃንታ ነኝሽ፣ ሲቲ ቦይ ነኝሽ። ሰምተኛ የከተማ ወንድ ነኝ እኔ። 40 ጊዜ ጻፍ፣ ምንም አታመጣ። ለምን 90 ጊዜ አጽፍ? ተሰባስበህ ጻፍ። እኔ ወንድ ልጅ ነኝ፣ ብቻዬን ያለሁት ከ6 ኪሎ ሚሊ ጋርድ ምናምን እንደነገሌ ጋርድ ያለኝ እንዳይመስል። ሰምተኛል? ብቻዬን ያለሁት ፎሎ አድርገኝ እና ከፈለከኝ አዋራኝ፣ እጋብዛለሁ። ጥግ ድረስ ዋስትና አለኝ። አልሰማህም? ጆዬ ጃንታ ነኝ እኔ። ሰምተኛል? ጥግ ድረስ ይኸው ጀዋሌ መሬት ላይ ራሱ እኔ ሌባ እንኳን ቼክ አያደርገኝም። ልንገርህ፣ ሌባ ራሱ እኔ ጋር ስመጣ መጣ ብሎ ነው የሚቀየሰው። ሰምተኛ መጣ ሊያድፋፋ ነው መባል። ብራዘር እኔ ጋር እንደዚህ የለም። አልሳደብም። ሰምተኛ የወንድ ልጅ ህይወት ኑር። ስትኖር በህይወት በራስ ጎዳና ለመኖር ሞክር። የኔን ስም መቼም አታፈርሰው። የኔ ስም ተገንብቶ እውነታን ይዞ ስለተገነባ መቼም አታፈርሰው። እኔ ግን አንተን ጠረማምሳል፣ ደረምሳል። አምሹር ጆዬ ጃንታ። እኔ ወንድ ልጅ ነኝ። ከወንዶች መሀል ነው ያደግኩት ብራዘር። ሰምተኛ ከወንዶች መሀል ነው ያደግኩት ብራዘሬ። የወንድነት ጥግ አውቃለሁ ብራ። ከ6 ኪሎ ሚሊክ ነኝ ያለሁት። ከ6 ኪሎ ሚሊክ በሚወስደው መንገድ ይህ ሁሉ ጽሑፍ ለእኔ ነው ሳላነበው? ይህ ሁሉ ለእኔ ነው አላነበው? እመብራንን ማንበብ ሳልችል ቀርቼ ነው በስቶብኝ ማለት እንጂ እያንዳንድን መልስ ብሰጥ ደስ ነው የሚለኝ። በራ እኔ ጆዬ ጃንታ እኮ ነኝ ብራዘር። ጆዬ ጃንታ ሲባል ሰምተህ ታውቃለህ? እስካሁን አንተን ሳወራ እንዲህ ምናምን ብያለሁ አላልኩም? ፎሎ አድርገኛ። ታዲያ ወንድ ልጅ ጀግና ነው ብራዘር። ፎለል አድርገኝ። ምን ችግር አለው አባ? ኧረ አጨብጭብ፣ ኧረ አጨብጭብ፣ ኧረ አጨብጭብ ብራዘር። ፎሎ አድርገህ ወንድ ልጅ ጀግና ነው። በዚህ ሰዓት እጁ አወራዳ። በዚህ ሰዓት ሚስቱን ይዞ ወጥቶ ምናምን ይዝናናል። ወንድ ልጅ ሚስቱን ይዞ ወጥቶ ምንም ሳትሆን ይዟት ይገባል ብራዘር። አንተ እንዳታወራ። እኛ ከተማ ላይ ስንት ነገር የምናውቅ ሰዎች። አንተ እንዳታወራ። እኔ ጀግና ነኝ እናቴ ትሙት። እንዳታወሩ። እኔ እኮ ጎበዝ ሙዚቀኛ ነኝ ብራዘር። ከሙዚቀኛ እንደ ሌላ የምትፈልገውን ላይፍም እያሾፍኩናል። አንተ የምትፈልገውን ስታይል ነው ጆዬ ጃንታ። አርታታታታታ አይመቸኝም አሉ ባልታ። ለፍልፍ፣ ቀን በቀን ለፍልፍ። ስለኔ አውሩ፣ ስለኔ ታወራለህ ቀን በቀን ስለኔ። ቀን በቀን ሁሌ ጆዬ ጃንታ ከአፍ አይጠፋም። እኔ ግን ወንድ ልጅ ነኝ። ምንም ጋርድ የለኝ፣ ጀለሶች ዱነግ የለም። በቃ እኔ ብቻዬን አወራለሁ። አንድ ዱነግ ስታዲስ ብራዘር። እሺ ወንድ ልጅ ነው። ተሰባስበን ነፍ ሆነ ራሱ ከ6 ኪሎ ሚሊክ ነኝ እያልኩ አዲስ አበባ ከተማው ላይ ከ6 ኪሎ ሚሊክ ነኝ እያልኩ ዝም ነው ያልኩት። ስለዚህ ማነው ፈሪ? ኧረ በእናትህ እኔ ጭራሽ ማለት ነው ሰግቼ አላውቅም። ይኸው ስኖር በዘመኔ ማለት ነው። ድምፄ ረጋ ስል በጣም ያምራል። ብዙ ሰዎች ረጋ ብላ አውራ ቸከሶች ረጋ ብለህ ስታወራ የሚሰማኝ ስሜትን እዚህ የሆነ ጮክ ብለህ ስታወራ የሚሰማኝ ስሜት ይለያያል አለች። በጣም የምትቆጣኝ ነው ይመስለኛለች። ዳይ ቤቱን ፎሎ ያራዳለች። ቤቱን ፎሎ ሁሉ የሚጻፉ ሳላነበው ነው። ለማህበረሰቡ ነው የሚጽፉት። ማህበረሰቡን ቴንሽን ለማድረግ አልሰማም። አይሰሙም፣ እነሱ ጭራሽ አይሰሙም። የኔ ፎሎወሮች ናቸው። የእውነትን ነገር ነው የሚደግፉት። ብራ ውሸታ ፈሳ ሄዶ የሚታሰር ቅዘና ምን አይደግፉም ብራዘር። ገብቷል? ጆሮና ኮሌታውን ተይዞ የሚታሰር ሰው አይደግፉም ብራዘር። የኔ ፎሎወር የኔ ነው ብራዘር። ወንድ ልጅ ነኝ። ለማንኛውም እሺ የነገርኩ ነው ያለሁት ብራዘር። እሺ እኔ ወንድ ነኝ። በዚህ ሰዓት
አልመጣም። መቼ ልመጣ ነው? ነው ሲኖሩ ልመጣ ነው። ምስክር ገላጋይ ሲኖር በራዘሪ አታብራራ። ወንድ ልጅ አውሩ። እኔ አልወረም እኔ አልወረም ወንድም ቤቱ ጋር ቀደብቻ መለየት ነው ያለብህ። እኔ አልወረም አለፈልህ። ወንድ ግን የት እንዳለው እሺ ወንድ የት እንዳለው መጀመሪያ ላይ መለየት አለ። ያራዳ ልጅ የቱ ጋር ነው ያለው? የሚለፈለፈው የሚበጠረቀው ነው እናትን የሚሳደበው ነው ወይስ ያራዳ ልጅ የቱ ጋር ነው ያለው የሚለውን ለይ። ብራዘር እነዛ ቤት አንድ የሚተኙ አንተ እኔ እኮ ብሄድ እኮ የፈለግኩት ነው የምተኘው። ብራ ይግደለኝ እንጂ ከዱርዬው ጋር የምተኘው እኔ ስተኛ። አሁን እዛ ጋር ብሰምጥ ከዱርዬው ጋር ነው የምተኘው። ይህ ጋር አባት አጠፋው። አንተ ግን የት ነው የተኛው? የት ነው የተኛው? ታውቀዋለህ የምተኛበትን ቦታ ብራ። ከቴስቴሪ ጋር ነው እየተኛ ያለ ብራ። ከቴስቴሪ ጋር ተኝተህ ደግሞ መተህ እዚህ ጋር እንደዚህ ብትለን የሚሰማ ሰው ያለ አይመስለኝም። ገብቷል? እኔ ብገባ ከዱርዬው ጋር ነው የምተኛው። ሰምተኛል? ተፋታ ነው ባልኩ። እዚህ ጋር ይለየናል። ጁዬ ጃንታና እገሌ እዚህ ጋር ይለያያል። ገብቷል? ወንድ ልጅ ብራዘር እፈነካክል ያቀኛል። ጭራሽ ሲጀምር በጉልበት እና አይፈተነኝም። እኔን ማለት ትቦስ ነው መከተው ብራዘር ያቀኛል ብራዘር። እሺ ትቦስ ነው መከተው ብራዘር። ፎርስ ደግሞ ብራዘር እኔ የጃል ሜዳ ልጅ ነኝ እኮ ብራዘር። ትንፋሽ ስተነፍስ ነው ያደግኩት ብራዘር። ከፍ ዝቅ ነው ማድረጉ ብራዘር። ስለ አብራራ ስለወራ ሳይሆን ከ6 ኪሎ ሚልክ ነው ያለሁት። አንተን አልሰማህም። አንተ ውጭ ያለውን አልሰማህም። እንኳን ውስጥ ያለው ብራዘር እኔ ውጭ ያለውን አልሰማህም ብራ። እኔ ጆዬ ጃንታ ነኝ ልንገራችሁሽ። ጆዬ ጃንታ ነኝ ወይ ቁማር ማለት ነው። አልሳሳትም። ውስኪ ልጠጣ አልሳሳትም ብራ። እኔ ማስተሳታችን ለእኔ ቢሆን እንዳነበው አድርገህ ትጽፍ ነበር። እዚህ ጋር ላለው ፒፕል ነው የምጽፈው። ፒፕሉ ደግሞ ባን ማላውን ማነው ወንድ ልጅ የቱ ጋር ያለው ወንድ ቦይ ሲቲ ቦይ የሚለው ባን ነው ብራ። ባን ነው ወንድ እንዳለው ቀውቁታል። ገብቷል? ወንድ ብትሆን ኖሮ የሚከላከልልህ ይኖር ነበር ብራ። ወንድ አይደለም ብራ። እኔ ወንድ ልጅ ስለሆንኩ በዚህ አቶትቼ ከ6 ኪሎ ሚልክ ነኝ ብዬ አሳይቼ ወንዴት አለ የፈለጉ ወንድ ይመጣል። ወንዴት ብራል ወንድ ነኝ። ሙሉ ወንድ ፎሎ አድርገኝ ቤቱን እንዳደማ ሙሉ ወንድ ብራል። ሙሉ ወንድ ዝም ብለህ ስለ ሴት አታወራለህ ብራል። በእግሬ ወንድነቴን ተማምኜ ነው እየተንቀሳቀስኩ ገባ። መልስ ልስጥህ። ወንድነቴን ልቤን ተማምኜ መንቀሳቀሱ ይታያል። ዝም ብዬ እንዳይመስልህ እዛ ቴስቴሪ ቤት እየተኛ ከኔ ጋር እንደ ጀንትል እንዳታወራ እሺ። ቴስቲ ቤት አንድ የምተኛው ብራዘር ደህና ነህ? ወይኔ ይፈንክቱኝ ነው የምልህ። ዛዴዎቹ ጋር ገብቼ ነው የምተኛው። ለምን ፎሎ ቤቱን ፎሎ አራዳ ልጆች ቤቱን ፎሎ ጁዬ ጃንታ ቀርታታታታ አይመቸኝም አሉ ባልታ። ስለ ራሴ አወራለሁ። እናንተ ግን እንዳለ ስለ ሰው ነው የምታወራልኝ ብራ። እኔ ስለ ራሴ እኮ ነው የማወራህ። ስለ ራሴ አወራለሁ እንዳለ ግን እዚህ ጋር ስለ ሰው ነው የምታወራኝ። እኔ ግን ስለ ራስህ አውራኝ። አንተ ወንድ ስላልሆንክ እኮ ነው ስለ ሰው ወንድነት የምታወራኝ ብራ። አንተ ወንድ ቦንክ ስለ ራስ ወንድነት አውራኝ። ወንድ ቦንክ ከ6 ኪሎ ሚልክ ነው ያሉት። የልጁን እንርሰው አንተና እያልኩ እኮ ነው ብራት። የልጁን እንርሰው አንተና። አሪፍ ታይም ነው። ምስክር የለም ገና ብራዘር